ቻችን ደሞላቸዋል የለተሰኞ የኩለ ቀን ዜናዎቻችን አሁን ጀምረዋል ከዜናዎቹ ጋር ሰና የተሰይፉ ነኝ በቅድሚያም ዋና ዋና ዜናዎቹን እንደሚከተሉ አቀርባለሁ የሀረማያ ሀይቅን በማልማትና ደረጃውን የጠበቀ የመሰረተ ልማት በማሟላት ለቱሪዝም መጠቀም እንደሚገባ ተገለጸ ከውጭ በአፍጋኒስታን በደረሰ የመሬት መንቀጥቀጥ ከ2400 በላይ ሰዎች መሞታቸውን ሀገሪቱን እየመራ ያለው የታሊባን መንግስት አስታወቀ የሃረማያ ሀይ ቅድ በማልማትና ደረጃውን የጠበቀ የመሰረተ ልማት በማሟላት ለቱሪዝም መጠቀም እንደሚገባ ተገለጸ የግል ባለሀብቶች ስፍራውን እንዲያለሙ የሚያስችሉ ቅድመ ስራዎች ለማከናወን ሰማኒያ ሚሊዮን ብር በመመደብ ወደ ስራ መገባቱን የማያ ከተማ አስተዳደር አስታውቋል ቴድሮስ ታደሰ በተለያዩ ጊዜያት በተከናወነ የአካባቢ ጥበቃ ስራ ከ1 ዓመታት በኋላ የተመለሰው የአርማያ ሀይቅ አሁን ላይ ለበርካታ የአካባቢው ነዋሪዎች የስራ እድልን ፈጥሯል ሀይቁ በመመለሱ ደስተኛ መሆናቸውን የሚገልጹት የአካባቢው ነዋሪዎች በተለይ ውሃው ተመልሶ እንዳይደርግ የድርሻቸውን እየተወጡ እንደሚገኙ ይናገራሉ እዚህ ቃ ለመዝናኛ ነው የመጣሁት ውሃ ድሮም በጠፋው ጊዜን ማቆ ነው እና አሁን ተመለሴ ሲባል ባለውበት ቦታም የሰማው ከጎደኞቼ የሰማው ደስ ብሎኝ ነበሬ አሁን እዚህ በአካል ስለመጣው በቃ ለማየት ለመዝናናት ነው የመጣው ቢሻንጉን ዴቦ ላፍ ሀይቁ በመመለሱ እጅግ በጣም ደስተኞች ሆነናል አካባቢውን ለማልማትና ለመንከባከብ የተለያዩ ስራዎችን እየሰራን ነው ሀይቁ እና የተለያዩ ቁሳቁሶች ወደ ሀይቁ እንዳይገቡ እየሰራን ነው ስራውን ማጠናከር ያስፈልጋል አካባቢውን ይበልጥ በማልማት ለሀገር ውስጥና ለውጭ ቱሪስቶች ምቹ ማድረግ ይገባል የሚሉት ነዋሪዎቹ በተለይ መንግስትና ባለሀብቶች ስፍራውን በማልማት የህብረተሰቡን ተጠቃሚነት ይበልጥ ማረጋገጥ እንደሚገባ ተናግረዋል አሁን ባለሀብቶች በኢንቨስት እዚህ ጋር መጥቶ ቢሰሩ እነሱም ጠቃሚ ይሆናሉ የሰፈር ሰውም ደስ ይላቸዋል ሰፈር ላይ ያለው ወጣቶችም መጥቶ ይዝናናል ሆቴሎች ቢሰራ ና ሀብት መቶ እዚህ ብዙ ነገር ቢሰራ ደስ ይላል መሀል ላይም ሀረ ላይ ያሉት አባል ሀብቶች አሉ አሁን ሌላ ቦታ ላይ ሄዶ ንስት የሚያርጉት እኔ ማቃቸው ራሱ አሉ ስለዚህ መንግስትም እንደዚሁ እነሱን ገፋፍቶ ወደዚህ እንዲመጡና ይሄ ውሃ ላይ ንስት እንዲያረጉ እንዲሰራ ቢከተ አካባቢው ቢለማ ትላልቅ ሆቴሎች መዝናኛዎች ቢከፈቱ እጅግ በጣም ጥሩ ነው ስፍራው ቢለማ የአካባቢው ተወላጆች ልጆቻችን የስራ ዕድል ይፈጠርላቸዋል ገቢም ያገኛሉ በአርሜያ ሀይቅ ላይ ይስተዋል የነበረውን የውሃ አጠቃቀም ችግር ለመቅረፍ የሚያግዙ ስራዎች መከናወናቸውን ያነሱት የአረሚያ ክፍለ ከተማ ማዘጋጃ ቤት ኃላፊ አብዱ ጁዋድ አህመድ ስፍራውን ደረጃቸውን የጠበቁ መሰረተ ልማቶችን በማሟላት ለቱሪዝም መስህብ ለመጠቀም እንቅስቃሴዎች ተጀምረዋል ብለዋል አንደኛ ኢኮኖሚያዊ ትልቅ ፋይዳ ስላለው ሁለተኛ ደግሞ አገሪቷን ለማሳደግ ራሱ ትልቅ ፋይዳ አለው ስለዚህ ይሄንን ውሃ እኛ መንግስት በሚይዝልን በጀት ጭምር ውጭ ሀገር ድጋፍ በመጠየቅም አርማ ዩኒቨርሲቲ ምዚ ያለ ምርምር እሱንም ጭምር ሁላ ተሰርቶበት የኢኮ ቱሪዝም ቦታ እንዲሆን ማድረግ ነው ማለት ነው አላማቸው እዚህ አካባቢ ድሮ በሞተር ው የሚቀዱ ሰው ነበሩ ኩንችና እዚህ ጋር በቅሉትን ኩድራዎች ጫት ምናምን ለማጠጣት በሞተር ይመጡ ነበረ እሱ ሙሉ በሙሉ ተከልክሏል እና መሬት ይዟል ማለት ነው አሁን የሚስብ ሰው የለም ዝናብም ስላለ ደግሞ ውሃም እየጨመረ ነው ከበፊቱ ላይ ራሱ ምንጭ ያወጣ ነው እና ሆኖ እየጨመረ ስላለ ግን እኛ አካባቢ አሁን ትንሽ የሚቀረን ነገር ጥበቃ ላይ ትንሽ ጋፕ ነበረ እሱንም አሁን ለማስተካከል ሙሉ በሙሉ ገብተንበታል የአርሚያ ክፍለ ከተማን የቱሪዝም መዳረሻ ማድረግ ዋንኛ እቅድ ተደርጎ መወሰዱን ያነሱት የማያ ከተማ ምክትል ከንቲባ ዲኖ አሚን ዘንድሮ 80 ሚሊዮን ብር በጀት ተይዞ ቦታውን ለማልማት ዝግጅት እየተደረገ እንደሚገኝ ተናግረዋል ብዙ ሰዎች እዛ መጥተው ሲዝናኑ ታያጫሉ ይታያል ስለዚህ ይህን ነገር ግን አለማም ችግሩ አሁን አለማም። አሁን እኛ እንደ ማያ አስተዳደር ዘንድሮ አመት ኦልሞስት ወደ 8 ሚሊዮን ካፒታል ባጀት ይዘናል ፕሮጀክት ማስፋፊያው ኦልሞስት እሱ ነገር ሲያልቅ ለዚህ ለማያ ብቻ ሳይሆን ለሀረርም ለድሬዳዋም እዚህ አካባቢ ይላሉ ትልቅ የመዝናኛ ቦታ ሰው ኢርፍት የሚያደርግበት ወጣት የሚዝናናበት በጣም ብዙ ነገሮች በጣም ውብ የሆነ ስራን ስራ ብለን ነው የምንገምተው በቤንት ሸኮ ዞን ያለውን እምቅ የሙዝምርት አቅም በመጠቀም ወደ መካከለኛው ምስራቅና ወደ ጎረቤት ሀገራት ገበያ ለመላክ ጥረቶች መጀመራቸውን የዞኑ ግብርና መምሪያ አስታወቀ በዚህም ሀገሪቱ የውጭ ምንዛሬ እንድታገኝና አምራች አርሶ አደሮች ተጠቃሚ ለማድረግ ሰፊ ስራዎች እየሰራው ነው በማለት መምሪያው አስታውቋል ኤልያስ ሹሚ ሸኮ ዞን ከሚመረቱ የፍራፍሬ ምርቶች መካከል የሙዝ ምርት ይጠቀሳል በኩታ ገጠምና በተናጠል የዞኑ አርሶአደሮች ሙዝን ያመርታሉ ቅኝት ባደረግንባቸው የደቡብ ቤንች ወረዳ ቂጤና አካባቢው በቀን በአማካይ ከ10 እስከ 15 ጭነት ተሽከርካሪዎች የሙዝ ምርትን ጭነው ይወጣሉ ሲም ብረኖ ኩላ ይባላል እኔ አንድ ሁለት ሄክተር የሚሆን ማሳ አለ በሁለት ወር አንድ ባጁ ሙሉ ከማሳ ይወጣል የጃንቹ ቀበሌ በሙዝ ምርት የተወቀ ቀበሌ ነው ፊደል ደገጭ ይባላለሁ ሙዝ አምራች አርሶ አደር ነኝ እዚህ አካባቢ ሙዝ በብዛት ይመረታል መሬቱ ለም ስለሆነ የዝናብም ችግር ስለሌለብን ጥሩ ምርት እናገኛለን ነጋዴዎችም እዚሁ እየመጡ ነው የሚገዙን ባይሱዙ ጭነው ይወስዳሉ በዞኑ በገጠርና በከተማ ያለው ነዋሪ ባለው የቦታ ስፋት መጠን የሙዝ ተክልን በጓሮ ይተክላል የሙዝ ምርቱ ሲደርስም የሙዝ ተረካቢዎች በአካባቢው መጥተው ከየደጃፋቸው ሰብስበው ይወስዳሉ አንድ አምፓሳ ሁለት መቶ አምሳ ድረስ ይሸጣል ይ የሚታየው አንድ አንፋሳ ሁለት መቶ አምሳ ነው የሚሸጡ እዚህ ሀገር ላይ እዚህ ማለት ነው አንድ ሰው ከማሳ እስኪ መቶ አምሳ ሽብር የሚያገኛሉ እስኪ የሚያገኛሉ እንደ ማሳ መጣን ያገኛሉ በወርዳው 11 ሄክታር መሬት በሙዝ ተክል የተሸፈነ ነው ዘጠኝ ወር በላይ ነው እንደ ወረዳችን ዝናብ የሚዘንበው አርሶ አደሩ አሁን በስፋት ሙዝ ላይ እየሰራ ያለበት እውነታ ነው ያለው በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ቤንች ሸኮ ዞን ከሚለማው 81 ሄክታር የፍራፍሬ ማሳ ውስጥ 41 የሚሆነው በሙዝ ተክል የተሸፈነ ነው ይህም በተናጠልና በኩታ ገጠም የተተከሉትን የሚያካትት ነው በቤንች ሸኮ ዞን ያለውን የሙዝ ምርት እምቅ አቅም በመጠቀም ወደ መካከለኛው ምስራቅና ወደ ጎረቤት ሀገራት የሙዝ ምርትን ለመላክም ታቅዷል በዚህም ሀገር የውጭ ምንዛሬ እንድታገኝና አርሶ አደሮችም ተጠቃሚ እንዲሆኑ የሚያስችል ስለመሆኑም ተገልጿል አሁን ገበያ ወደ አረቡ አካባቢ ላይ ወደ ሚድልስት አካባቢ ላይ ፕሮሰስ እያደርግን ጥረቶች አሉ አንደኛ ሙዝ አምራችን የሙዝ አምራች አርሶ አደር ሰርቲኬት እንሰጠዋለን ከዛ ማሳውን ልካን ካርታ እንሰጠዋለን አጠቃላይ በፍሬድ ትሬድ አፍሪካ ሰርቲፋይድ እናደርግና ኦርጋኒክ ባናና ብለን ወደ ውጭ ኤክስፖርት እናደርጋለን የሚል ነገር መነሻ አርገኝ የሰራ እንገኛል ና ቀላል የሚባል አይደለም በቀን ከ60 እስከ 80 መኪና የሚሆን ሙዝ ከዚህ ወደ ማእከላዊ ገበያ ይወጣ ማለት ነው የኢትዮጵያን ገጽታ የኢትዮጵያን ብራንድ በሚያሳይ የኢትዮጵያ ሙዝ ተወዳጅ እንዲሆን ዘላቂነት ገበያ ለ እንዲኖር አድርገን በዛ መልክ አድርገን ለዚህ ነው ኤክስፖርት ማድረግ መቻለ ብሎ ያሰብን ያለ ነው በቤንች ሸኮ ዞን ቡና ቅመማ ቅመም ፍራፍሬና ሌሎችም ምርቶች ወደ ማዕከላዊ ገበያና ወደ ተለያዩ አካባቢዎች የሚላኩ ቢሆንም ሰፊ ግን የመንገድ ችግር ያለ በመሆኑ ችግሩ እንዲፈታ አርሶ አደሮች ጠይቀዋል ወደ ሳምንቱን በታሪክ ሲሻገር ደግሞ የሩሲያው ፕሬዚዳንት ቭላዲሚር ፑቲን የተወለዱት እንደ ኤሮፓውያን አቆጣጠር በ1952 ልክ በዚህ ሳምንት ነበር ፕሬዚዳንቱ ከዚህ ቀደም የስለላ ባለሙያ እንደነበሩም ይታወቃል ዋልሊኝ ተአምር እንደሚከተሉ ያቀርበዋል በሌኒንግራንድ ወይም በቅዱስ ፒተርስበርግ የተወለዱት ፑቲን በአሁኑ ወቅት የዓለምን አይንና ጆሮ ከያዙት መሪዎች መካከል አንዱ ናቸው ለአውሮፓያን አጣጠር በ1952 በዚህ ሳምንት የተወለዱት ቪላድሚር ፑቲን በ12 ዓመታቸው የጁዶ ስፖርት መለማመድ ያዘወትሩ እንደነበር ይነገራል በትፍ ጊዜያቸውም በማርክስ ኤንግልስ እና ሌኒን ዙሪያ ማንበብ ይወዱ ነበር በሌኒን ግራንድ ስቴት ዩኒቨርሲቲ የህግ ትምህርት ተምረው በ1975 ተመርቀዋል ለ16 ዓመታት በኬጂቪ የውጭ መረጃ መኮንንነት ሰርተው ወደ ሌተናል ኮሎኔልነት ማድረግ የደረሱ መሆናቸውም ይነገራል እንደ ዳውሮፓያን አጣጠር በ1999 ጠቅላይ ሚኒስትር ሆነው ከመሾማቸው በፊት የፌዴራል ደህንነት አገልግሎት ዳይሬክተር ና የጸጥታው ምክር ቤት ጸሐፊ ሆነውም ለአጭር ጊዜ አገልግለዋል በተለያዩ ተቋሞች በአመራርነት ሲሰሩ ቆይተው ከነሐሴ 1999 ጀምሮም ጠቅላይ ሚኒስትርና ፕሬዚዳንት ፕሬዝዳንት ሆነው ሩሲያን እየመሩ ቆይተዋል ፑቲን በፕሬዚዳንትነት በመሩበት የመጀመሪያ ስልጣን ዘመን የሩሲያ ኢኮኖሚ ለ8 ተከታታይ ዓመታት እድገት አሳይቶ ነበር ራሳቸውን ሩሲያን ከ1990ዎቹ ብጣኔ ሀብታዊ ማኅበራዊ እንዲሁም ፖለቲካዊ ቀውስ በማውጣት ለዚህ ያበቁ እንዲሁም የሩሲያን ፍላጎት በማስጠበቅ ከምዕራባውያን ጫና ያላቀቁ መሪ መሆናቸውን ይናገራሉ የሩሲያ ፕሬዚዳንቱ ነው ወደ ሥልጣን ከመጡ ጀምሮም ቪላድሚር ፑቲን በሀገሪቱ እንዲሁም በዓለም ፖለቲካ ውደት ላይ የጎላ ሻራ ማሳረፍ ችለዋል ፑቲን ወዳጃቸው የሱሪያ በሽር አላሳድን በመደገፍ እንዲሁም በሱሪያ የሚገኘው የሜዲትራሊያን ባህር ኃይላቸውን ለመከላከል አየር ኃይላቸው የሱሪያ ሽምቅ ተዋጊዎችን እንዲያጠቅ አድርገዋል በፑቲን ዘመን ከተከናወኑ ንጉኖች መካከል አንዱ የነዳጅና የጋዝ ቧንቧ ዝርጋታ ይገኝበታል በፑቲን መሪነት ሩሲያ እንደ አውሮያን አጣጠር ከ2022 ጀምሮ ከዩክሬን ጋር ጦርነት ሲገጥሙ በሩሲያ ላይ ተጨማሪ ማዕቀቦች በምዕራባውያኑ እንዲጣሉ ከመደረጉ ባሻገር ዓለም አቀፍ ኢኮኖሚያዊና ፖለቲካዊ ቀውስ ሊስተዋልም ችሏል ማሪያ እና ካትሪና የሚባሉ ሁለት ሴት ልጆች ያሏቸው ቭላዲሚር ፑቲን በቅዱስ ፒተርስበርግ እንደ አውሮፓውያን አቆጣጠር በ1952 በዚህ ሳምንት እንደተወለዱ ነው ታሪክ የሚያስታውሰን ወደ ውጭ ዜና አልፋለው በአፍጋኒስታን በደረሰ የመሬት መንቀጥቀጥ ከ2400 የሚልቁ ሰዎች ህይወት ማለፉን ሀገሪቱን እየመራ ያለው